ሰላም ጋይስ እንዴት ናችሁልኝ? ዛሬ ደግሞ በዚህ ቪዲዮ ላይ OSI ሞዴልን የምናይ ይሆናል። ላስት ቪዲዮ ላይ ሁለት ሞዴሎችን አይተናል። እነሱ ሞዴሎች OSI ሞዴል እና tcp-ip ናቸው። እነዚህ ሁለት ሞዴሎች የኔትወርክ ሪፈረንስ ሞዴል የምንላቸው ናቸው። ሪፈረንስ ሞዴል የምንላቸው ናቸው። ሶ ዛሬ በዚህ ቪዲዮ ላይ OSI ሞዴል እናያለን። ላስት ቪዲዮ ላይም ትንሽ ሜንሽን አድርገን ነበር። OSI እንደ ላስት ቪዲዮ እንዳልኳችሁ OSI ማለት ኦፕን ሲስተም ኢንተርኮኔክት ነው። ይሄ OSI ስታንዳርድ ወይም ደግሞ ሞዴል ዴቨሎፕ የተደረገው በISO ነው ማለት ነው። በ1984 በISO ነው ዴቨሎፕ የተደረገው። ቶታሊ 7 ሌየሮች አሉት። እነዚህ 7 ሌየሮች የራሳቸውን ፓርቲኩላር የሆነ ኔትወርክ ፈንክሽን ፐርፎርም ያደርጉ ናቸው ማለት ነው። የራሳቸው ስራ ያላቸው 7 ሌየሮች አሉ ማለት ነው። ስለዚህ አንደኛውን ኢንተርፌር አያደርግም ማለት ነው። ስለዚህ they are independent ናቸው ማለት ነው። የራሳቸውን ስራ አሳይን የተደረገላቸውን ስራ ፐርፎርም ያደርጉ 7 ኢንዲፔንደንት የሆኑ ሌየሮች አሉ ማለት ነው። እነዚህን 7 ኢንዲፔንደንት ሌየር በዚህ ቪዲዮ እናያለን ማለት ነው። እነዚህ 7 ሌየሮች ማኔጀብል የሆኑ እንዲሁም ደግሞ ስሞል ትናንሽ የሆኑ ታስኮችን ፐርፎርም ያደርጋሉ ማለት ነው። እነዚህ ፓርቲኩላር ታስኮች በየሌየሩ ይለያያሉ ማለት ነው። እነዚህን 7 ሌየሮች እዚህ ጋር ማየት ትችላላችሁ። አፕሊኬሽን ሌየር፣ ፕሬዘንቴሽን ሌየር፣ ሴሽን ሌየር፣ ትራንስፖርቴሽን ሌየር ትራንስፖርት ሌየር፣ ኔትወርክ ሌየር፣ ዳታ ሊንክ ሌየር እና ፊዚካል ሌየር ብለን ዲቫይድ ማድረግ እንችላለን ማለት ነው። የመጀመሪያው አራቶቹ they are responsibility of the hosts የሆስቱ ሪስፖንሲቢሊቲ ናቸው። የቀሩ ሶስቶቹ ደግሞ responsibility of the network ናቸው ማለት ነው። እንደምታዩት ስለዚህ በሁለት መንገድ እንከፍላለን። እነዚህን 7 ኔትወርኮችን ጀስት ጠቅላላ ለማድረግ ያህል ሁለት ቦታ መክፈል እንችላለን ማለት ነው። አፐር ሌየር እና ሎወር ሌየር ብለን እንከፍላለን ማለት ነው። አፐር ሌየር የሚባሉት የመጀመሪያው አራቱ ሌየሮች ናቸው። አፕሊኬሽን ሌየር፣ ፕሬዘንቴሽን ሌየር፣ ሴሽን ሌየር እና ትራንስፖርቴሽን ሌየር ናቸው። ሎወር ሌየር ደግሞ የሚባሉት ኔትወርክ ሌየር፣ ዳታ ሊንክ ሌየር እና ፊዚካል ሌየር ናቸው ማለት ነው። ሶ አፐር ሌየር የሚባሉት እነዛ አራቱ ሜንሽን ያደረግናቸው ሌየሮች ሜንሊ ዲል የሚያደርጉት አፕሊኬሽን ሪሌትድ የሆነ ኢሹ ላይ ነው ማለት ነው። ወይም ደግሞ እነዚህ ሌየሮች ኢምፕሊመንት የሚደረጉት በሶፍትዌር ነው ማለት ነው። ኢምፕሊመንት የሚደረጉት ሶፍትዌር ውስጥ ነው ማለት ነው። ዲስ ሚንስ ምን ማለት ነው? ከሶፍትዌር ሪሌትድ የሆነ ታስክ ነው ፐርፎርም ያደርጉት ማለት ነው። ሶፍትዌር ሪሌትድ የሆነ ታስክ ነው ፐርፎርም ያደርጉት ማለት ነው። ፎር ኤግዛምፕል ለምሳሌ አፕሊኬሽን ሌየር እንደ ምሳሌ ካየን አፕሊኬሽን ሌየር ከዩዘሩ ጋር ኢንተራክት የሚያደርግ የሶፍትዌር አፕሊኬሽን ነው ማለት ነው። ሶፍትዌር አፕሊኬሽን ነው ማለት ነው። ስለዚህ ከዩዘሩ ጋር ኢንተራክት የሚያደርግ ሶፍትዌር ነው አፕሊኬሽን ነው። ስለዚህ ኢትስ ሪሌትድ ዊዝ ኢምፕሊሜንቴሽንስ ኢን ዘ ሶፍትዌርስ ከሶፍትዌሩ ጋር ኢምፕሊመንት የሚደረግ ማን ነው በሶፍትዌሩ ኢምፕሊመንት የሚደረግ ሌየር ነው ማለት ነው። ስለዚህ አፐር ሌየር የምንላቸው እነዚህ ናቸው አራቱ ሌየር። ሎወር ሌየር የምንላቸው ደግሞ ስፔሻሊ ከትራንስፖርቴሽን ጋር ወይም ደግሞ ዳታውን ከአንድ ኮምፒውተር ወይም ከአንድ ዲቫይስ ወደ ሌላ ዲቫይስ ጋር ከመላክ ጋር ከማሸጋገር ጋር የተያዙ ኢሹ ናቸው ማለት ነው። ወይም ደግሞ ታስክ ናቸው ማለት ነው። ስፔሻሊ እነዚህ ዳታ ሊንክ ሌየር እና ፊዚካል ሌየርስ የምንላቸው በሃርድዌሩም በሶፍትዌሩም ኢምፕሊመንት የሚደረጉ ናቸው ማለት ነው። ኢምፕሊመንት ይሄንን በኋላ ላይ የምናየው ይሆናል ማለት ነው። የእያንዳንዱ ሌየር ስራ ምንድነው፣ ሪስፖንሲቢሊቲው ምንድነው የሚለውን ለዛሬ ኦቨርቪው እናያለን። በኋላ ላይ ግን የምንከለሳቸው ይሆናል ማለት ነው። ስለዚህ ስፔሻሊ OSI ሞዴል ላይ ሎወር ሌየር የምንላቸው ኢንፎርሜሽኑን ወደ ሌላ ኮምፒውተር ትራንስፖርት የማድረግ ሪስፖንሲቢሊቲ ያላቸው ማለት ነው። 7ቱ ሌየር ላስት ቀደም እንደጠቀስኩላችሁ እነዚህ ናቸው። ምንድነው ዋና ስራቸው የሚለውን አሁን እናያለን ማለት ነው። ዋነኛ ስራቸው ምንድነው የሚለውን አሁን እናያለን። ዙም ይላርግላችሁ። የመጀመሪያው አፕሊኬሽን ሌየርስ የምንለው ሲምፕሊ ለተጠቃሚው ለሰው ኮምፒውተሩን ለሚጠቀም ሰው ዲቫይሱን ለሚጠቀም ሰው ሲምፕሊ ሰርቪስ ፕሮቫይድ የሚያደርግ ነው ማለት ነው። ሰርቪስ ፕሮቫይድ ሜቢ ጎግል ላይ ሰርች ሊያደርግ ይችላል። ጎግል ላይ ሰርች ሲያደርግ ይሄ አፕሊኬሽን ሌየር ለዩዘሩ ምን ይሰጣል? ያንን ሰርች የሚያደርግበትን ሰርቪስ ይሰጠዋል። ሁለተኛው ሌየር ፕሬዘንቴሽን ሌየር ነው። ፕሬዘንቴሽን ሌየር ስፔሻሊ ሪስፖንሲቢሊቲው ምንድነው? ፎር ትራንስሌሽን ነው ወይም ደግሞ ኮምፕሬሽን ኢንክሪፕሽን የምንላቸው የሚላኩት ዳታዎች ኢንክሪፕሽኑን ኮምፕሬሽኑን ትራንስሌሽኑን ሃንድል የሚያደርግልን ፕሬዘንቴሽን ሌየር ነው። ኮንፊውዝ እንዳትሆኑ በኋላ ብሪፍሊ የምናያቸው ይሆናል ማለት ነው። ስለዚህ ፕሬዘንቴሽን ሪስፖንሲቢሊቲው ትራንስሌሽን እና ኮምፕሬሽን ኢንክሪፕሽን ነው ማለት ነው። አጌን ሴሽን ሌየር ደግሞ ዲል የሚያደርገው ማኔጂንግ ኤንድ ኦልሶ ተርሚኔቲንግ ሴሽንስ ከሌላ ኮምፒውተር ጋር ያለውን ሴሽን ማኔጅ ተርሚኔት ኢስታብሊሽ የሚያደርገው ሴሽን ሌየር ነው ማለት ነው።
የሚቀጥለው ትራንስፖርት ሌየር ነው ትራንስፖርት ሌየርስ ሲምፕሊ ፕሮቫይድ የሚያደርግልን ሪላያብል የሆነ ሜሴጅ ዴሊቨሪ ነው ከአንድ ፕሮሰስ ወደ ሌላ ፕሮሰስ ወይም ከአንድ ዲቫይስ ወደ ሌላ ዲቫይስ ሪላያብል በሆነ መንገድ ሜሴጁ ዴሊቨር መሆኑን ኢንሹር የሚያደርግልን ይሄ ትራንስፖርቴሽን ሌየር ነው ቀጥሎ ደግሞ ኔትወርክ ሌየር ነው ኔትወርክ ሌየር ሪስፖንሲቢሊቲው ሲምፕሊ from the source to the destination ከሚላከው ዳታውን ከሚልከው ኮምፒውተር ዳታውን ወደሚቀበለው ኮምፒውተር ምን ሙቭ ማድረግ ነው ፓኬቶችን ሙቭ ማድረግ ነው ማለት ነው ፓኬት ምንድነው የምናየው ይሆናል ማለት ነው ቀጣይ ቪዲዮዎች ላይ ዳታ ሊንክ ሌየር ደግሞ ሪስፖንሲቢሊቲው ምንድነው ስፔሻሊ ዳታ ትራንስፈር ሲደረግ ኤረሮች ሊኖሩ ይችላሉ ስለዚህ እነዚህን ኤረር ኮንትሮል የሚያደርገው ወይም ደግሞ የዳታ ፍሬሞቹን ኤረር የሚቆጣጠረው ወይም ደግሞ ሃንድል የሚያደርገው ዳታ ሊንክ ሌየር ነው የመጨረሻው ፊዚካል ሌየር ፕሮቫይድ የሚያደርገው ሲምፕሊ ዳታው ትራንስፈር የሚሆንበትን ፊዚካል ሚዲየም ሚንስ ኬብል ሊሆን ይችላል in terms of ለምሳሌ ኮፐር ዋየር ሊሆን ይችላል ፋይበር ኦፕቲክስ ሊሆን ይችላል ዳታ ትራንስሚት የሚሆንበትን ፊዚካል ሚዲየም ፕሮቫይድ የሚያደርግልን ፊዚካል ሌየር ነው ማለት ነው ሶ ዳታው እንዴት ነው ትራንስፈር የሚደረገው ፎር ኤግዛምፕል በቢትስ ከሆነ 0 እና 1 ሪፕሬዘንት ለማድረግ የሚያገለግሉ 0 እና 1 ቮልቶች በምን ያህል ቮልት ሪፕሬዘንት መደረግ አለባቸው የሚለውን ሃንድል የሚያደርገው ፊዚካል ሌየር ነው ማለት ነው ኔክስት ቪዲዮ ላይ ደግሞ እያንዳንዱን አፕሊኬሽን ሌየር ፕሬዘንቴሽን ሌየር ሴሽን ሌየር ትራንስፖርት ሌየር ኔትወርክ ሌየር ዳታ ሊንክ ሌየር ፊዚካል ሌየር ሪስፖንሲቢሊቲያቸው ምንድነው የሚለውን የምናይ ይሆናል እስከ መጨረሻው መከታተል እንዳትረሱ ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ ቻው